በአዲስ አበባ ቦሌ ሚካኤል አካባቢ ግብርና ሰፈር ተብሎ በሚጠራው ስፍራ በሚኖሩት በእናትና ልጆቿ ላይ ቆየት ባለ ጊዜ የተከሰተውን ሁኔታ ያየና የሰማ እንዲህም ይሆናል እንዴ እያለ መገረሙ በሆነም ነገር ማዘኑ አይቀርም አሉ። ሁኔታውን የሚያስገርምም የሚያሳዝንም ያደረገው እናቲቱ አንድ ለት አመሻሽ ላይ የሁለቱም አይኖቿ ብርሃን ድንገት እየደከመ መጣ። ይዋል ይያደር ሙሉ በሙሉ አይነ ስውር ሆነች። የአይኖቿ ብርሃን ሳይጠፋ በፊት ከባለቤቷ ጋር እየተጋገዘች በንግድ ስራ እየተጋጨች ዳጎስ ለገቢት አገኝ ነበር የተባለችው ይህች ሴት የነቿን ብርሃን ማጣቷ ከስራና ገቢዋ ቢገታት ቤቱን የማስተዳደር ስራው በባለቤቷ ብቻ የሚከወን ሆነ። እርሱ ስራውን ከመስራት ጎን ለጎን በድንገት የአይኖቿን ብርሃን ያጣችውን ባለቤቱን ለማሳከም ዳግመኛ ማየት እንድትችል ለማድረግ ወደ ተለያዩ የህክምና ስፍራዎች ወስዷታል ብዙ ጥረትም አድርጓል አሉ። የሴቲቱን የአይን ብርሃን የሚመልስ ቢታጣ ባለቤቷ አይዞሽ እኔ ሰርቼ ህይወትን እንገፋለን እያለ ያበረታታት በፍቅር ኖሩ ኖሩና ሁለት ወንድ ልጆችን አፈሩ። አስገራሚውና አሳዛኙ ነገር በአመታት ልዩነት ወደዚህ ቻለም የመጡት ሁለቱም ልጆች ገና ሲወለዱ እነርሱም አይነ ስውር መሆናቸው ነው ተባለ። ልጆቹ የአይን ብርሃን ሳይ ራቸው መወለዳቸው የሚያስገርምም የሚያሳዝንም ነው ያሉኝ ሰዎች ስለሁኔታው የነገሩኝ ይሄንን ነው። ለየት ያለው ነገር ማለት ሁለቱም አይነ ስውር ሆነው ነው የተወለዱት። እናታቸውም ያው አይነ ስውር ነች። በጣም ነው የሚያዝኑላት ብዙ ሰዎች። ሁለቱም ሲፈጠሩ እንደዚህ መሆናቸው በጣም ይገርመኛል። አንዱ ነገር ይሄ ነው። እሷም አይነ ስውር ነች። ሲወለዱ ነው አይነ ስውር ሲጀመርም ፈጥሮ ነው ያለም አይመስለኝም ነበር። አይነ ስውር ሆና ልጆቿም አይነ ስውር ሆነው ተወለዱ የተባለችውን ውዳሴ የተባለች እናት የሰማሁት እንዴት ሊሆን ቻለ? በመጀመሪያ የአይኖችሽን ብርሃን ስላጣሽበት ክስተት ለአድማጮቼ ንገሪልኝ አልኩ። ትዳር ላይ ነበርኩኝና ልጆችን አልወለድኩኝም ሲጀምረኝ ማለት ነው። ልጆችን አልወለድኩም። ልክ ከ12 ሰዓት በኋላ በቃ ማየት አልችልም፣ አይታየኝም፣ በቃ ግራ ነው የሚገባኝ። ከዛ እያለ ነው በቃ መጀመሪያ ይሄ ነው። ከዛ ባለቤቴ በሐኪም ቤቱ ወሰደኝ። በቃ ያላስገባኝ ሐኪም ቤት የለም በሰዓቱ። ግን ምንም ነገር አንድ አይነት ቃል ነው የሚናገሩት፣ በቃ ይሄ በሂደት የሚጠፋ አይን ነው፣ ሞራ ከላይ አለበሰብ መክሰፍ አንችልም፣ በቃ እስካለ ድረስ ትጠቀም፣ ይሄ በሂደት እየጠፋ የሚሄድ ነገር ነው። ስለዚህ እስካለ ድረስ ትጠቀም፣ የጠፋ ጊዜ ይጥፋ፣ ምንም ነገር እንዳታስነካው፣ በቃ ማንም ሐኪም እንዳይነካው የሚል ምክር ነበረ በየሰዓቱ በየሄድንበት ሐኪም ቤት የሚሰጠን የነበረ። አሁን ተመልካቾችንም ሰሚንም ግር አሰኘ ስለተባለው በአመታት ልዩነት የወለደቻቸው ልጆች አይነ ስውር ሆነው ወደዚህ ቻለም ስለመጡበት ሁኔታ ከአንደበትሽ እንስማ አልኳት እናቲቱን። ከዛ ልጆች ተወለዱ። ልጆች ከተወለዱ በኋላ ያሻሉ በእጃቸው የቦጭቁታል አይናቸውን። ከዛ ልክ ሐኪም ቤት ይዘናቸው ስንሄድ በቃ አይናቸው እኮ አይን ሙዬ እንዳንቺ ሁኗል ነው የሚሉኝ። በቃ እንዳንቺ ሁኗል ነው የሚሉኝ። እንግዲህ መነሾም ይሄ ነው። እንግዲህ የመጀመሪያውም ልጅ ሲወለድ አይኖቹ አያዩ። አዎ አዎ። ከዛ ሁለተኛውም ሲቀጥል እንደዛ ሆነ። ምንድን ነው ብዬ ስላቸው በቃ ያንቺ ነው ነው የሚሉኝ። በዘር የሚመጣ ነው ነው የሚሉሽ? እንግዲህ ከአንቺ ጀምሮ ነው የሚሉት፣ ከአንቺ ጀምሮ እንደዛ ሊሆን ነው ነው የሚሉኝ። ይቺ አይነ ስውር ሆና አይነ ስውር ልጆችን የወለደችው እናት በባለቤቷ ጥረት ከነ ልጆቿ ደህና ኑሮ ሲመሩ ቆይተው ባለቤቷ ለንግድ ስራ በሄደበት አካባቢ ለቢጫ ወባ ተዳርጎ ህይወቱ ማለፉ ከነ ልጆቿ የባሰ ፈተና ላይ ጣላት። የቤት ኪራይ ቸገረ፣ የሚላስ የሚቀመስ ጠፋ። በመጨረሻ ወደ ጎዳና መውጣት፣ ወደ ላስቲክ ቤት መግባት የእርሷና የልጆቿ እጣ ፈንታ ሆነ። ሁኔታው ያሳዘናቸው በጎ ሰዎች ከቀበሌ ጋር ተነጋግረው ባሰጧት ሁለት ክፍል ቤት ታላቅየው በሳሎኑ የአይኖቹን ብርሃን ከማጣቱ በተጨማሪ ለኦቲዝም የተዳረገው ታናሽየው ልጇና እርሷ በመኝታ ቤት እያደሩ በሰዎች ድጋፍ የዕለት ጉርስ እየተቸሩ ያሉት እናትና ልጆቿ አሁን የኮሮና ቫይረስ ተጽዕኖም ተጨምሮ ህይወት በጣም እንደከበዳቸው ከእናቲቱ አንደበት ሰምቻለሁ። ያለንበት ቤት ለእኛ ህይወት አመቺ አይደለም፣ ቢሆንልን እንዴት መልካም ነበር ስትል እናቲቱ ውዳሴ የተናገረችውን ስሙ። ልጆች በተሻለ ቤት እንዲኖሩ ጽዳታቸው ንጽህና እኮ ከምንም በላይ የአእምሮ መድኃኒት ነው። የሰው ልጅ ልብሱ ንጹህ ከሆነ ቤቱ ንጹህ ከሆነ ነገሮች በሙሉ በትዕግስት ትይዛቸዋለህ። ትንሽዬ ነገር ብታገኝ በቃ ትንሽዬ ነገር ብታገኝ አባሰ ቀንሰ ትኖራለህ። ግን ለሰው ልጅ ከምንም በላይ ልብሱ ንጹህ ከሆነ ቤቱ ንጹህ ከሆነ ቤት እኮ ነገ ይኖረናል፣ አይዞ እያሉ ነው ልጆችን ራሴ የማጽናና ነገ እግዚአብሔርን ተስፋ በማድረግ ማለት ነው። ይህች አሳዛኝ እናት ትልቁ ልጇ 26 ለኦቲዝም የተጋለጠው ትንሹ ልጇ ደግሞ የ22 ዓመት ዕድሜ እንዳላቸው ነግራኛለች። የእናትና የልጆቿ ነጣ ፈንታ ከሰማው በኋላ ለመሆኑ እናት አይነ ስውር ሆና ልጆቿም አይነ ስውር ሆነው እንዴት ሊወለዱ ቻሉ? እንዲህ ያለ ነገር ከምን ይመጣል? በማለት በጥቁር አንበሳ ሆስፒታል የአይን ሕክምና ስፔሻሊስት የሆኑትን ዶክተር አበባ ገብረ ጊዮርጊስን ጠይቄያቸው ነበር። እርሳቸው የአይነ ስውርነት መንስኤ ብዙ ቢሆንም አንዳንዴ በዘር ሊወረስም ይችላል፣ ይህች እናት ግን ሁኔታው ወደ ልጆቿ የተሻገረው በዘር ይሁን አይሁን ሌላም ምክንያት እንዳለው ለማወቅ እነርሱን አግኝቶ መመርመርና ማረጋገጥ ያስፈልጋል ብለዋል። አይነ ስውር ሆና አይነ ስውር ልጆች የወለደችው ውዳሴ አሁን እኔና ልጆቼ ከምንመራበት ምርኩዝ የላቀ ምርኩዝ የምንፈልግበት ጊዜ ነው ትላለች። ያ ምርኩዝ ምንድን ነው ብትሏት መልሷ ሰው ነው የሚል ነው።